አምነስቲ ኢንተርናሽናል እና ሂማን ራይትስ ዎች በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ጠየቁ ሁለቱ ዓለም አቀፍ ተቋማት በምዕራብ ትግራይ በሰብአዊነት ላይ ወንጀል ተፈጽሟል ሲሉም ከሰዋል በሪፖርታቸውም የአማራ ልዩ ኃይል አባላት ስልሳ የሚጠጉ የትግራይ ተወላጅ ወንዶችን የተከዜ ድልድይ ጋር ወስደው ረሽኗል ብለዋል እንደ ፋኑ ያሉ አደረጃጀቶች ከምዕራብ ትግራይ መውጣት አለባቸው ሲልም አምነስቲ አስታውቋል በአምነስቲ ኢንተርናሽናል የምስራቅ አፍሪካ ጥም የሆኑት አቶ ፍሳ ተክሌም ዛሬ ተቋማቸው ከሂማን ራይት ጋር በጋራ በመሆን ይፋ ያደረገውንና ምዕራብ ትግራይ ላይ ያተኮረውን ሪፖርት አስመልክቶም ከቢቢሲ ጋር አጭር ቆይታ አድርጓል ሙሉ ቃለ እንደሚከተለው ቀርቧል አብራችሁን ቆዩ በአምነስቲ ኢንተርናሽናል የምስራቅ አፍሪካ ጥኝ የሆኑት ከአቶ ፍሳ ተክሌ ጋር የተደረገ ቃለምልስ ቢቢሲ የትግራይ ኃይሎች ብሎም የተለያዩ የትግራይ ክልል ላይ የተኮሩ አክቲቪዝም ስራ ላይ የሚሰሩ ቡድኖችም ሆኑ ግለሰቦች በምዕራብ ትግራይ የተፈጸመው የዘር ማጥፋት ወይም ጄኖሳይድ እንጂ የዘር ማጽዳት አይደለም ሲሉ ይደመጣል የእናንተ ሪፖርት የዘር ማጽዳት ተፈጽሟል የሚለውን ድምዳሜ ወስዷል ይህ ድምዳሜ ላይ እንዴት ደረሳችሁ ሲል ጠይቋል አቶ ፍሳም በመልሳቸው እንግዲህ ይህ የዘር ማጥፋት ክስ በሰሜን ኢትዮጵያ ባለው ጦርነት ውስጥ በሰፊው ይነሳል ነገር ግን እኛ ሪፖርታችንን የምናዘጋጀው በሰበሰብነው ማስረጃ ላይ ተመስርተን ነው ለዚህ ሪፖርት የሰበሰብነው ማስረጃ የሚያሳየው አካባቢውን ከአንድ ብሔር የማጽዳት ተግባር እንጂ ዘር ማጥፋት እንዳለ የሚያሳይ መረጃ የለንም ያ ማለት ግን ሙሉ በሙሉ ይሄ ነገር የለም ማለት ሳይሆን ቦታው ላይ ተገኝቶ ምርመራ ማድረግ ቢቻል እዛም ደረጃ ጋር የሚደርስ ነገር ሊገኝ ይችላል ነገር ግን እኛ መናገር የምንችለው ባለን መረጃ መጠን ነው ይህ ነገር አልተፈጠረም ብለን እያረጋገጥን ሳይሆን ባለም መረጃ ላይ ተመስርተን የተፈጸሙ ወንጀሎች አካባቢውን ከአንድ ዘሬ ማጽራት ነው ያል ነው ይሄ ማለት ግን የተፈጸሙት ወንጀሎች ቀላል ናቸው እያልን አይደለም ወደ ጄኖሳይድ ስንመጣ በዓለም ላይ ትልቅ ወንጀል ይመስላል ነገር ግን በዓለም አቀፍ ወንጀል ላይ የወንጀል ተዋረድ ወይንም መሰላ ለሚባል ነገር የለም በዓለም አቀፍ ወንጀል ላይ የተቀመጡት አራት ወንጀሎች ናቸው በሰብአዊነት ላይ የሚፈጸም ወንጀል የጦር ወንጀል የዘር ማጥፋትና ወረራ ናቸው እነዚህ በሙሉ ከባድ ስለሆኑ ነው እዚህ ውስጥ የተቀመጡት ብሎም አንዱ ከአንዱ አይበልጥም የዘር ማጽዳት በሰብአዊነት የሚፈጸም ወንጀል ውስጥ የሚካተት ሲሆን እነዚህ ወንጀሎች በሙሉ ከዘር ማጥፋት እኩል ትኩረት የሚሰጣቸው ናቸው ቢቢሲም በጥያቄው በሪፖርታችሁ ውስጥ ዓለም አቀፍ አጋሮች ያላችሁት ኤርትራን ብቻ ነው ወይስ የሌሎች አገሮችን ተሳትፎ ተመልክታችኋል ምዕራብ ትግራይን በሚመለከት ማለት ነው አቶ ፍሳን በመልሳቸው በአካል በቦታው ተገኝቶ ተሳትፏላቸው የምንላቸው አገራት የሉም ከኤርትራ ወታደሮች ውጪ ማለት ነው የኤርትራ ሰራዊት አካላት ከጦርነቱ ጅማሬ ጀምሮም ከኢትዮጵያ ወታደሮች ጋር ሆነው ሲዋጉ ነበር በተለይም ከባባር መሳሪያ ድብደባ ጋር ተያይዞም አማጅር ተብሎ ከሚታወቀው የኤርትራ ግዛት አካባቢም ድብደባ ሲያካሄዱ እንደነበር ይታወሳል በሌሎች አካባቢዎችም ገብተው የተለያዩ የመብት ሰት ላይ መሳተፋቸው ይታወሳል ስለዚህም በዚህ ሪፖርት ማለት የፈለግነው የኤርትራ ሰራዊትን ነው ቢቢሲም በጥያቄው በሪፖርታችሁ መንግስት የመደበኛ ደረጃጀቶችን ያፈርስ ያፍርስ ብላችሁ ጠይቃችኋል ጦርነቱ በሁለቱም ወገን በኩል አሁን ያለበት ሁኔታ ይታወቃል ተጠያቂነታቸው እንዲረጋገጥ መጠየቃችሁ እንዳለ ሆኖ እንደ ፋኑ ያሉ አደረጃጀቶች ይፍረስ የሚለው ምክር ሐሳብ ምን ያህል ሊፈጸም የሚችል ነው አቶ ፍሳን በመልሳቸው እንደ አይነት ምክር ሐሳቦች ሁል የሚሰጡ ወይንም አቋም የምንወስድባቸው አይደሉም በቀላሉም የሚደረስባቸው አይደሉም ነገር ግን ካለ ሁኔታ አንጻርና እንደ ፋኑ ያሉ የሚልሽ አደረጃጀቶች ከፈጸሙት የመብት ሰቶች አንጻር በምዕራብ ትግራይ አካባቢ ላሉ በተለይም እስር ላይ ላሉት የትግራይ ተወላጆች የእነዚህ ኃይሎች እዛ መቆየት ከፍተኛ አደጋ ነው እነዚህ ኃይሎች ከአካባቢው መውጣት አለባቸው በሌሎች አካባቢዎች የፈጸሟቸውን የመብት ሰቶች ስለምናውቅ እነሱ እስካሉ ድረስ ከባድ የሆነ አደጋ ስላለው ነው ትጥቃቸውን ፈተው ይበተ ነው ቢቢሲም በጥያቄው ሌላኛው ምክር ሐሳብም እንዲሁ ያልተለመደና ትልቅ ነው የሰላም አስከባሪ ኃይል ይግባ የሚል ይህንን ሐሳብ እንዲገቡ ምክር ሐሳብ ላይ ለተጠቀሱት ተቋማት አቅርባችኋል አቶ ፍሳን በመልሳቸው ሌላው ትልቁ እንዲሁም ያልተለመደው ምክር ሐሳባችን ይህ የሰላም አስጠባቂ ኃይል ይስፈር የሚለው ነው ግን በሁለቱ አካላት ስምምነት ብሎም በአፍሪካ ህብረት ተመርቶ ይግባ የሚል ነው ይህንን ያልነው በምዕራብ ትግራይ ያለውን እሳት አገባ ስለምንረዳ ነው በብዙ መልክ ሁለቱም ወገኖች የሚከራከሩበት አካባቢ ሲሆን ለረጅም ጊዜም ችግሩ ሳይፈታ ቆይቶ ነው አሁን ጦርነቱን ተከትሎ ችግሮቹ የተበራከቱት ስለዚህ የምዕራብ ትግራይ ጉዳይ በቀላሉ የሚፈታ ነው ብለን አንገምትም ከፍተኛ የሆኑ የጥቅም ግጭቶች ያሉበት ነው ስለዚህ ይህ እስከሚፈታ ድረስ በአካባቢው ያለው የሲቪል ህብረተሰብ በሁለቱም ወገን አደጋ ላይ ወድቋል ጦርነቱ በአካባቢው የሚከፈት ከሆነም በእስር ላይ ያሉ በሺዎች የሚቆጠሩ ሲቪሎች ለበቀል እርምጃ ሊዳረጉ ይችላሉ ጉዳዩን ልባት እስከሚሰጠው መጠበቅ ስለማይቻል እና ጊዜም የሚፈልግ ነገር ስለሆነ ሲቪሎችን ለመከላከል ሊሆን የሚችለው አካል ይህ ዓለም አቀፍ ወይንም ቀጠናዊ የጸጥታ ማስጠበቅ አይል ነው ሁኔታውን ከግምት ውስጥ በማስገባት የሰጠነው ምክር ሐሳብ ነው በዚህ ጉዳይ የአፍሪካ ህብረትም ሆነ የተባበሩት መንግስታት ያደረጉት ምንም አይነት እርምጃ የለም የአፍሪካ ህብረት የሰላምና የጸጥታ ኮሚሽን በኢትዮጵያ ውስጥ ያለውን ሁኔታ አጀንዳ አድርጎ ተዋይቶበት አያውቅም የተመድ የጸጥታው ምክር ቤትም እንዲሁ ምንም ያመጣው ተጨባጭ ለውጥ የለም ምክር ሀሳቡን ያስቀመጥ ሪፖርቱ ላይ ካለው ግኘትና አሳሳቢ ሁኔታ በመነሳት ይህንን እንዲያስቡበት መነሻ ሀሳብ ለመስጠት ነው ሪፖርታችንን ለተቋማቱ ከማስገባት በተጨማሪም የፊት ለፊት ውይይቶች ይኖራሉ ብለን አቅደናል ቢቢሲ ምዕራብ ትግራይ ውስጥ ያለው የመሬት ጥያቄ ጦርነት በሌለባቸው በመላ ኢትዮጵያ ባሉ አካባቢዎችም ሲነሳ የምንሰማው ነው አካባቢው ላለፉት ሶስት አስርት ዓመታት የማንነት ጥያቄ ሲነሱበት የቆየና አሁን አካባቢውን በሚያስተዳድሩት ግለሰብ የሚመሩት እስከ ፌዴሬሽን ምክር ቤት የደረሰ ጥያቄም ነበረበት ሌሎች አካባቢዎች ላሉ ውጥረቶች በምዕራብ ትግራይ የደረሰው ቀውስና የመብት ጥሰት ምን ትምህርት ይሰጣል አቶ ፍሳን በመልሳቸው ኢትዮጵያ ውስጥ አሁን በስራ ላይ ያለው ህገ መንግስት ከጸደቀ ጀምሮና አዲስ የአስተዳደር ወሰን ከተካለለ ጀምሮ በርካታ የማንነት እንዲሁም የመሬት ጥያቄዎች ይነሳሉ ከሽግግር መንግስቱ የጀመሩት የራስን ዕድል በራስ መወሰን ጥያቄዎችን ጨምሮም ኢትዮጵያ ውስጥ በርካታ ጥያቄዎች አሉ ምዕራብ ትግራይ የአሁኑ ጉዳይ ቢሆንም በርካታ የቅርብ ጊዜ ትዝታዎች አሉ በአፋርና በሶማሌ መሃል ያለው ግጭት በሲዳማ ክልል ለመመስረት የነበረው ብዙ ሰዎች የሞተበት ክስተት ወላይታ እንዲሁም በጉጅ የሚነሱ መሰል ክስተቶችን ማንሳት ይቻላል እነዚህ ግጭቶች የችግሩ መገለጫ ናቸው ጥያቄዎቹ በሚነሱ ጊዜ መልስ ጥያቄዎቹ በሚነሱ ጊዜ መልስ አልተሰጣቸውም በህገ መንግስቱም ሆነ በሌላ መልኩ ዘላቂ መፍትሄ አላገኙም ይልቁንም ጥያቄዎቹ በፌዴሬሽን ምክር ቤትም ሆነ በተለያየ መልኩ የሚነሱ ወገኖችን በተለያየ መልኩ በማሰርና በመግደል ጥያቄዎቹን ለማፈን ይሞከር ነበር ምዕራብ ትግራይም ላይ እንደዚሁ ነው የቆየው ከ30 ዓመት በላይ የቆየ ጥያቄ አለ ያ ጥያቄ ግን በፌዴሬሽን ምክር ቤትም የጠየቁ እንዲሁ በሰላማዊ ሰልፍ ለመጠየቅ የተሰለፉ ሰዎች ሲገደሉ ነው የምናስታውሰው እንደ አውሮያን አጣጠር በ2016 ጎንደር ላይ ብዙ ሰዎች መገደላቸውን እናስታውሳለን እንደ አውሮፓን አቁጣጠር በ2019 አምነስቲ ጎንደር ላይ ቃለ መጠይቆችን አድርጎ ነበር ከተለያዩ የውልቃይት አካባቢዎች ማለትም ከዳንሻ ከማይካድራ ከዲቪዥን ከሁመራ ከአዲጎሽ የመጡ ሰዎችን አነጋግረናል በዚህ ሪፖርት ውስጥም አካተነዋል እነዚህ ሰዎች ይህንን ጥያቄ በመጠየቃቸው ብቻ ነው ሲታሰሩ ሲንገላቱና ከቤታቸው ሲፈናቀሉ ነው የኖሩት አማርኛ ሙዚቃ እንኳን መስማት የማይቻልበት ሁኔታ እንደነበረ ነው የምናውቀው ምዕራብ ትግራይ ላይ የሠራ ነው ጥናት በትክክልም የሚያሳየው እነዚህ ጥያቄዎች መመለስ እንዳለባቸው ካልሆነ ግን የተጠመደ ቦምብ እንደሆነና መፈንዳታቸው እንደማይቀር ማሳያ ነው መንግስት እነዚህን ጥያቄዎች በአግባቡ መመለስ አለበት በመንግስት በኩል የተደረጉ ጥረቶችን በሪፖርታችን አንስተናል ለምሳሌ የአስተዳደሩ ሰን ችግሮችን እንዲፈታ የተዋቀረው ኮሚሽንን የትግራይ ክልል አልተቀበለውም ነበር ሲሉ አቶ ፍሳ መልሷል ክቡራን ተመልካቾች አምነስቲ ኢንተርናሽናል እና ሂማን ራይትስ ዋች በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ጠይቋል ሁለቱ ዓለም አቀፍ የመብት ተሟጋች ቡድኖች ይህን የጠየቁት ዛሬ በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽሟል ባሉበት የጋራ ሪፖርታቸው ነው ሁለቱ ተቋማት ላለፉት 15 ወራት ያካሄዱትን ምርመራ ውጤት ተከትሎ በአካባቢው ያለውን አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ህብረት የሚመራ የሰላም አስከባሪ ለማሳማራት አስፈላጊ ነው ብሏል ተቋማቱ ረቡ መጋቢት 27 ቀን ይፋ ባደረጉት ሪፖርታቸው በሁለቱም ተዋጊ ኃይሎች መካከል የሚደረጉ ስምነቶችም የሰላም አስከባሪ ኃይል ወደ ምዕራብ ትግራይ በአስቸኳይ ማሰማራትን ያጠቃለለ እንዲሆንም ጥሪ አቀርበዋል እንደ መብት ከሆነ የሰላም አስከባሪ ኃይል በስፍራው መሰማራት የሰብአዊ እርዳታን ለማድረስና በትግራይ አደጋ ላይ ወደቁ ሰዎችን ለመድረስ ቁልፍ እርምጃ ይሆናል ብለዋል በአካባቢው ያለው ችግር ውስብስብና በቀላሉ የማይፈታ ስለሆነም ዘላቂ መፍትሄ እስኪገኝ የሰላም አስከባሪ ኃይሉ በሁለቱም ወገኖች ያሉ ሲቪሎችን ሊከላከል ይችላል ብለዋል